ዓለም ላይ ያላቸውን ዳመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው። እኔ ሴክተር ውስጥ ትንሽ ስለማቅ መቼ ኢትዮጵያ አይዋለው ብዬ ከመቀናበት ነገር አንዱ ይሄ የተከማቸ ዳመና በተመረጠ ሁኔታ ማዝነብ መቻል ነበር። ይሄ የምስራች ነው። ኢትዮጵያን ካፓሲቲ መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጠረ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ ባለፉት ለሶስት ቀናት ዝናብ ካያችሁ እኛ ያዘነብነው ነው። ኦፊሻሊ በሚቀጥሉት ሁለት ሳምንታት እናስመርቀዋለን ወይ እናስጀምራለን። ቴስት አድርገን ውጤት አይተንበታል። ኢትዮጵያም ዳመና ማዝነብ ቻለች ማለት ነው። ይሄ ላሊበላ ላይ ቦረና ላይ ሶማሌ ላይ ትልቅ ትርጉም ነው ያለው። ዝናብ ማለት ቀጥታ የእንስሳት ምግብ ማለት ነው። እና በአይሲቲዩ እድገት እየመጣ ነው ስንል ዝም ብለን አይደለም። ዓለም አለኝ የሚላቸውን ዋና ዋና ነገሮች በጀማሪ መጠን ቢሆንም ውጤት እያየንበት ነው። ዳመና ማዝነብ ብቻ ሳይሆን በአርቲፊሻል ኢንተለጀንስ ካንሰር ላይ የሚሰሩ ሮቦትስ እየሰራን ነው፣ ሲስተሞች እየሰራን ነው። ባለፈውም እንዳነሳሁት የዘገየነን እመኑኝ ግን አሁን ባለው ፖፑሌሽን ባጠረ ጊዜ ውስጥ ውጤት ከመያመጡ ጥቂት አገራት ኢትዮጵያ አንዷ ነች። ቴክኖሎጂ